እሺ እቺኛው የተዋረተኛው ጥያቄ ትንሽ ለየት ያለ ኮንሴፕት ያላት ትመስላለች። ኮንሴፕት አይደለም በነገራችን ላይ ምንም ጥያቄውን የመረዳትና ያለመረዳት ብቃት ነው እዚህ ጋር የሚጠይቀው። ምን ይለና መሰላችሁ ኤ ቦት ኢዝ ትራቨሊንግ አት ለምሳሌ ቦት አለ። እሺ ቦት ማለት እንደዚህ አድርገን እናስቀምጣት። እቺ ቦት ነች። ኦኬ ቬሎሲቲ ኦፍ ቦት ተሰጥቶና ቬሎሲቲ ኦፍ ቦት ስንት ነው? 15 ኪሎ ሜትር ፐር ሃወር ነው። with respect to the water of a river in the upstream ወደ ላይ ነው የምትሄደው ተብለናል። ቬሎሲቲዋ ወደ ላይ ነው upstream direction. The water itself is flowing at 6 km with respect to the ground. ዋተሩ ደግሞ ወዴት ነው ፍሎ እያደረገ ያለው? በተቃራኒ ዳይሬክሽን ማለት ነው ፍሎ እያደረገ ነው። ኦኬ ይሄ ሪቨር ነው። እሺ ቬሎሲቲ ኦፍ ዋተር with respect to ተሰጥቶና መሰል ምንድነው ይሄ with respect to water ነው። ይሄ ቬሎሲቲ ኦፍ ዋተር with respect to ground አይደል ይሆናል 6 ኪሎ ሜትር ፐር ሃወር ነው የተሰጠና። ኦኬ with respect to the ground a child on the boat የሆነ ህፃን ልጅ እዚህ ጋር አለ። እሺ ህፃን የሚሆን የሆነ ሰው አለ እዚህ ጋር a boat a child on the boat walk from right side ከዚህኛው ጫፍ ወደ ላይኛው ጫፍ ሄደ ማለት ነው። right side to front boat at velocity of child with respect to the boat velocity of child with respect to boat ስንት ነው? 5 ኪሎ ሜትር ፐር ሃወር ተሰጠና። በቃ እነዚህን አወጣን። ስለዚህ አሁን የተጠየቅነው ምንድነው? what are the velocities of the boat and the child? velocity of boat and velocity of child ምንድን in kilometer with respect to the ground ሁለቱም ማለት ነው with respect to ground ምን ይሆናል ነው። ይሄኛው ነው ግራውንድ። እንግዲህ ይሄው ሪቨር ነው፣ በዚህ እንደዚህ ያለው ሪቨር ነው። ይሄ ግራውንድ ነው። ስለዚህ ቦታው ወደ ላይ ትሄዳለች፣ እንትኑ ወደታች ይሄዳል። ስለዚህ ቬሎሲቲ ኦፍ ቦት with respect to ground ምንድነው? እዚሁ በቀላሉ መስራት እንችላለን። 15 ኪሎ ሜትር ፐር ሃወር ወደ ላይ ይሄዳል ሲቀነስ ማን ዋተር ወደታች አይደል እንዴ? ቬሎሲቲ ኦፍ ምን ዋተር with respect to ground with respect to ground ነው። ይሄኛው በእንትን አስቀምጠው ቬሎሲቲ ኦፍ ቦት with respect to water minus ቬሎሲቲ ኦፍ ground ነው። ስለዚህ እነሱ ቀናንስ ማለት ነው 15 ኪሎ ሜትር ፐር ሃወር ሲቀነስ 6 ኪሎ ሜትር ፐር ሃወር። ስለዚህ ሲመጣ ማለት ነው 9 ኪሎ ሜትር ፐር ሃወር አፕ ማለት ነው አይደል እንዴ የሚሄደው። ስለዚህ ቬሎሲቲ ኦፍ ቦት with respect to ground ይሄ መጣልና። ስለዚህ አሁን ቬሎሲቲ ኦፍ ቦት with respect to ground የተጠየቅነው ምንድነው? ሲኩዌንስም ራሱ ይወስነናል። ምንድነው የሚለና what are the velocity of the boat? ቬሎሲቲ ኦፍ ቦት ነው መጀመሪያ መቀመጥ ያለበት ማለት ነው። ይሄ መጀመሪያ እዛ ሁለተኛ። ስለዚህ ሁለተኛ ላይ 9 ያለው ማለት ነው ቢ ነው መልሱ። እዚህ ጋር ነው በቃ እዚህ ጋር ነው። እዚህ ጋር ያልቃል። ነገር ግን አምስትን እናምጣ። ኦኬ አምስትን እናምጣ። ቬሎሲቲ ኦፍ ቦትን አገኘን። አሁን ምን ቀረና ምንድነው ሁለተኛው ፈልጉት ማለት ነው ቬሎሲቲ ኦፍ ቻይልድ with respect to ground ነው የተጠየቅነው። ቬሎሲቲ ኦፍ ቻይልድ with respect to ground ማለት ቻይልዱ እዚህ ጋር ነው አይደል እንዴ ያለው? ቻይልዱ እዚህ ጋር ነው ያለው። ወይ ለከይታያችኋል። ኦኬ ቬሎሲቲ ኦፍ ቻይልዱ እዚህ ጋር ነው ያለው አይደል? ስለዚህ እሱ ከሆነ ምንድነው ቬሎሲቲ ኦፍ ቻይልድ ማለት እሺ ይሄን ከመጥቀማትና ቬሎሲቲ ኦፍ ቻይልድ with respect to boat ከማን ጋር እኩል ነው? ቬሎሲቲ ኦፍ ቻይልድ with respect to ground ኦኬ with respect to ground minus ቬሎሲቲ ኦፍ boat with respect to ground አይደል? እንደዚህ ነው። እዚህ ጋር ማየት ይቻላል። ቬሎሲቲ እስኪ ሁለቱም በአንድ ለማሳየት
ልጅየው እዚህ ጋር ነው አይደል? ቦቱ ወዴት ነው እየሄደ ያለው? ወደ ላይ ነው እየሄደ ያለው። ልጅየውም ወደ ላይ ነው እየሄደ ያለው። ስለዚህ ቬሎሲቲ ኦፍ ቻይልድ ሪስፔክት ቱ ቦት ሲደመር ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ ከማን ጋር እኩል ነው? እቺ ቦት ናት አደራሽ። ከማን ጋር እኩል ነው? ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ ጋራ ማለት ነው። ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ። ልጅየውም ወደ ላይ ነው የሚሄደው ተብሏል አይደል እንዴ? ልጅየው ከዚህኛው ጫፍ ወደዚህኛው ነው የሚሄደው። ኦኬ። ስለዚህ ይሄ ወደ ላይ ነው፣ ይሄ ወደ ላይ ነው። ዊዝ ሪስፔክት ቱ ግራውንድ ማለት ግራውንድ እዚህ ጋር ነው፣ ሁለቱም ወደ ላይ ስለሆነ የሚሄዱት በዚህ መልክ ማለት ነው ይገለጻል። በዚህ መልክ መግለጽ እንችላለን። ስለዚህ ይሄ ከሆነ አሁን ማን ነው እየፈለግን ያለነው ማለት ነው? ቬሎሲቲ ኦፍ ቻይልድ ዊዝ ሪስፔክት ቱ ግራውንድ ምን ይሆናል ነው። ኦኬ ቬሎሲቲ ኦፍ ቻይልድ ዊዝ ሪስፔክት ቱ ግራውንድ አይደል እየጠየቅን ያለነው። ይሄ ማለት ከዚህኛው ተነስተን ማለት ነው ቬሎሲቲ ኦፍ ዊዝ ሪስፔክት ቱ ቬሎሲቲ ኦፍ ቦት ቻይልድ ቦት ግራውንድ። ኦኬ እቺ ምንድን ነች? ቻይልድ ዊዝ ሪስፔክት ቱ ግራውንድ አይደል የምትሆነው? እንደዚህ ነው የሚሆነው። ኦኬ አይላችሁ እዚህ ጋር ልጅየው ወደ ላይ ነው የሚሄደው አይደል እንዴ? ይቺ ማለት ነው። ኦኬ ቢ ሲደመር ወደ ላይ የሚሄደው ሰው አሁን ማን ነው? ቢ እንትን ቦቱ ወደ ላይ ነው የሚሄደው አይደል እንዴ? ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ። ቬሎሲቲ ቦት ዊዝ ሪስፔክት ቱ ግራውንድ ነው። ኦኬ ሪስፔክት ቱ ግራውንድ ቬሎሲቲ ኦፍ ቻይልድ ዊዝ ሪስፔክት ቱ ግራውንድ ማለት ነው። ስለዚህ ቬሎሲቲ ኦፍ ቻይልድ ዊዝ ሪስፔክት ቱ ቦት ተሰጥቶናል። ስንት መሰላችሁ ተሰጥቶናል? ይሄ የመጀመሪያው ማለት ነው 5 ኪሎ ሜትር ፐር ሃወር ተሰጥቶናል። ጥያቄው ላይ እዚህ ጋር ማለት ነው ተሰጥቶናል 5 ኪሎ ሜትር ፐር ሃወር። ኦኬ ሲደመር ቬሎሲቲ ኦፍ ቦይ ማነው ቦት ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ። ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ ሰርተን አጥተናል ታች ላይ አይሄው። ኦኬ ቬሎሲቲ ኦፍ ቦት ዊዝ ሪስፔክት ቱ ግራውንድ 9 ምናምን ያመጣ ነው ማለት ነው። 9 ኪሎ ሜትር ፐር ሃወር ሁለቱም ወደ ላይ ነው አይደል የሚሄዱት። ቬሎሲቲ ኦፍ ቻይልድ ዊዝ ሪስፔክት ቱ ግራውንድ የተጠየቅነው። ስለዚህ ሁለቱ ሲደመሩ ምን ይመጣሉ ነው። ኦኬ ምን ይመጣሉ? ስለዚህ 14 ኪሎ ሜትር ፐር ሃወር። አሁን እንግዲህ እዚህ ጋር ትልቁ ጸብ የሚሆነው ኦኬ። ስለዚህ ምንድን መጣልን? ቬሎሲቲ ኦፍ ቻይልድ ዊዝ ሪስፔክት ቱ ግራውንድ ይሆናል። ይሄ መጣልና ስለዚህ 9 ኪሎ ሜትር ፐር ሃወር ሁለቱ ናቸው መልሶቻችን። አሁን ጥያቄያችን ላይ ነው የምናየው። እኔ ብዬው ነበረ ይሄ መጣ። በእርግጥ ቁጥሩ መጥቷል፣ ትክክል ነው። በቁጥሮቹ ሁለቱ መጥተዋል። ይሄንኛው